አሁን ባሴ ለካ ወደ ባሴ ልገባ ነው ማለት ነው። ምን ምን ሳረግ እንደቆየሁኝ ተከታተል። ቪዲዮዬን ወዳችኋለሁ።
ወደ ታች እየወረድኩኝ ነው። ዛሃራ ነኝ። በነገራችን ላይ ምንም አይነት የሱቁን እንትን አላሳይም፣ ሪክላም አላሳይም። ያው አደገኛ አደጋ ነው ዩቱብ ላይ። እንግዲህ ያገኘሁትን ገዛ አርጌ ወደ ቤት እየተመለስኩ ነው። ዛሃራ ገብቼ 170 ብር 168 ከምናምን 170 ብሬን ጭጭ አርጌ ወጥቻለሁ። እንደዚሁ ደግሞ ዱግላስ መጋላሪያ ካፎቱም ገብቼ ደስ ሲል ስንትና ስንት ብሬን ጭጭ አርጌ ወጥቻለሁ። አይኔን ጨፉኝ ላልፍ ነው። አሁን እዚህ ራሱ ጫማ ዳሽማን ሴል ወጥቷል። እንገዛው ብዙ የለኝም። ይብቃኝ ለዛሬ ይብራብኝ። በመጨረሻው መቼም የመጨረሻው ወጪ መሆን አለበት። ደስ የሚል ለልጆቼ ለሁለቱም ልጆቼ አንድ አይነት በአንድ አይነት ለሁለቱም ልጆቼ አንድ አይነት በአንድ አይነት የሆነ ገዝቼ መጥቻለሁ። አንድ አይነት ጫማ፣ አንድ አይነት ልብስ ገዝቻለሁ ማለት ነው። እንዳይቀናኑ አብረን ስንሄድ በተወሰነ መልኩ ከኔ ጋር የሚመሳሰልም ልብስ እንትን ለማለት ለመግዛት ሞክር ያለው እና ደስ ብሎኛል። እኔም ከልጄ ጋር ሳብርዬም ከእሷ ጋራ ጥሩ ጊዜ ልናሳልፍ እንደሆነ ሲሰማኝ እጅግ ነው ደስ ያለኝ። ያ እስከዚህ ሰዓት ድረስ ኦሎምፒያ ነበርኩኝ ማለት ነው። ኦሎምፒያ እንደዚህ አምሮበታል። አሁን ወደ ቤቴ እሄዳለሁኝ ማለት ነው። ታክሲ ልጠብቅ። ባለቤቴ ከስራ ቀጥታ ወደ ቤት ነው ሄደው፣ ልጅ ይይዛል ማለት ነው። ለራሴ ጊዜ ስጡኝ ብዬ ራሴ ነኝ እንትን ሾፕ አድርጌ የተመለስኩት። ብቻ ለማንኛውም ለራሴ ሽታሽቶ፣ ለሰው የሚሰጥ ሽታሽቶ እና ለልጆቼ ልብስ አድርጌ ገዝቻለሁኝ። ግን አንድ አይነት አላገኘው ነበር። ዛሃራ ገብቼ ቆንጆ ቢወደድም ዛሃራ ደስ የሚለው ነገር ማች ታገኛላችሁ። ሌላው ቢቀር የአዋቂና የልጅ ማች ስለምታገኙ ዛሃራ ነው የገዛሁት። እኔ የራሴ ልብስ ቤስት ሴክሬት ነው የምገዛው። ግን ቤስት ሴክሬት የህፃናቶችን መገመት ይከብዳል። አሁን ደግሞ ልክ ባይሆን እንኳን የምመልሰው አይነት አይደለም። ሀገር ቤት ለልጅ ይዤላለ ስለሆነ ያምራል የሚለውን ደስ የሚል ገዛዝቼላቸዋለሁ። መድኃኒዓለም ይፍቀድና ሁለቱም በየአይነት ለብሰው ምናምን ያው እንደ በተለይ ከትልቋ ልጄ ጋር ዘንድሮ አስተዋውቃችኋለሁ። እሷም ቃል ገብታለች። 12 አመት ሆኗታል። ያው አሁን መጋቢት 24 ሲመጣ 13ኛዋን ትይዛለች። ኤንዌስ ትልቅ ናት። ራሷን በራሷ የመወሰን መብት አላት ማለት ነው። አስተዋውቃችኋለሁኝ ልጄን ማለት ነው። የበኩር ልጄን ኤኒዌይስ ይህን ይመስላል። እንደምትመለከቱት እንግዲህ ቤት ገብቼ ይሄንን በአማዞን ነው ያዘዝኩት። 49 ኤሮ ነው እንትኑ ማለት ነው፣ ያኛው የጸጉሩ መቁረጫ። ይሄ ጋለሪዋ አካፈፍ ቅድም ማለት ያለፈው እስካሁን ያሳየኋችሁ ማለት ነው። ኦሎምፒያ ሽቶ ምናምን ገዝቻለሁ። ሌሎችም አሉ። የዛሃራ ካርቶን ውስጥ የትልቋ ልጄ ስለሆነ ሰርፕራይዝ ስለሆነ አላሳይም። በተረፈ ይሄ ሌላው እንትን ነው። ያ ቆይቷል ብዙ ጊዜ እንትን ብዬ ያጠራቀምኩት ነው። ግማሹ አዲስ የተገዛ ነው፣ ግማሹ ቆይቷል ከተገዛ የተጠራቀመ ነው። በብዛት ነግሬያችኋለሁ፣ ከአመት በፊት ነው ያጠራቀምኩት እና እንደምትመለከቱት ወረቀቱ ሁሉ አልተገነጠለም፣ ከላው ላይ ማለት ነው። ወረቀቱ ምንም ነገር ግን አልተገነጣጠለም። ባለቤቴ ግን ሪሊ ተመልሰሽ ትመጫለሽ ልትሄጂ ነው ጠቅልለሽ እያለኝ ነበረ እና እነሱ እንደዚህ ለእህቴ ልጅ ምናምን ብዙ አያውቁም ነጮች እና
በቃ በጣም ብዙ ነው የገዛሁት እንደምትመለከቱት በጣም ብዙ ነው። ብቻ በቃ አሁን ማምሻዬን ይሄንን እንትን ልነው በቃ ሻንጣ ላጣጥፍ ነው ለቤተሰብ የሚሰጠውን አንድ ላይ የልጆቼን አንድ ላይ የኔን ለብቻ አድርጌ ልለያይ ነው ማለት ነው። ግን ቆይቷል። የትልልቆቹን አመት ሆኖኛል ማጠራቀም ከጀመርኩኝ፣ የትንንሾቹን ግን አመት አልሆነኝም። ምክንያቱም እድሜያቸው እየተለቀ ሊሄድ ስለሚችል ውፍረታቸው፣ ሳይዛቸው፣ ጎናቸው፣ አርባቸው እየሰፋ አርበ ሰፊ ነው የሚባለው፣ አርባቸው እየሰፋ ወይ ደግሞ ሳይዛቸው በእንግሊዝኛ እየሰፋ ሊሄድ ስለሚችል የልጆችን መጠን ስለማናቀው የእግራቸውም መጠን በስንት ፍጥነት እንደሚያድግ ስለማናቀው በአመት ምን ያክል ቁጥር እንደሚጨምር ስለማናቀው የልጆችን አሁን ነው የገዛሁት ማለት ነው። በተለይ የልጄን ዛሬ ነው የገዛሁት፣ ዛሃራ ካርቶን ውስጥ ነው። በተረፈ የእሱን አላወጣም። በተረፈ ለፋዘር ጃኬት ምናምናል። በአጠቃላይ ግን ለአባቴ፣ ለእህቴ፣ ለራሴ ልጅ፣ ለወንድሜ ልጅ፣ ለእህቶቼ ልጆች ምናምን እንደዛ ነው። ከነሱ አይዘለም ማለት ነው። አክስታጉት ምንም ነገር የገዛሁት ነገር የለም። ይሄ ለፋዘር 49 ኤሮ ነው የገዛሁት። ጸጉር መቁረጫ ከአንድ እስከ 8 ኢንች ድረስ ነው ያለው። እስከ 8 ኢንች መሰለኝ፣ እስከ 6 ኢንች እስከ 8 ኢንች ድረስ ነው የሚቆርጠው። ሶ ለአባቴ ነው። አንድ ደግሞ ለሆነች አክስቴም ደግሞ እንደዚህ የደም ግፊት መለኪያ ይዣለሁኝ። ፓሊስትራ ይዣለሁ ለአንድ ሰው ደግሞ እንደዚሁ። እና በቃ ይህን ይመሳሰላል። በጣም ብዙ ነው ማለት ካሜራ ላይ ሲያው ትንሽ ይመስላል እንጂ ሶፋው ላይ በጣም ሞልቷል ማለት እንዴት አድርጌ ላሳያችሁ? እጅግ በጣም ብዙ ነው እና የተጋነነ ብዙ ነው። ግን ምንም ማድረግ አይቻልም። በቃ እንዴ ወደ ኢትዮጵያ ልትሄዱ ስትነሱ በቃ በጣም እንትን ይላል ይከብዳልና፣ ቆይላንዱ ስትሉ ወይኔ እኔ ራሴ ቋጣሪ ነኝ ይላለሁ እንጂ በጣም ብዙ አብዝቻለሁ። እወዳችኋለሁ፣ አከብራችኋለሁ። ሰብስክራይብ፣ ላይክ አድርጉ። ሰሞኑን ቢዚ ስለመሆን ላልመጣ እችላለሁ። ከተመቸኝ ይመጣል።